بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله وعلى آله وصحبه أجمعين السلام عليكم ورحمة الله وبركاته የተወደዳችሁ እና የተከበራችሁ ተመልካቾቻችን እነሆ ሳምንታዊ የሂጅራ ቢዝነስ መሰናዶአችን ጀምሯል። ሂጅራ ቢዝነስ መሰናዶ በቢዝነስ እና ኢኮኖሚ ላይ ትኩረቱን አድርጎ የሚዘጋጅ በሂጅራ ባንክና ሚንበር ቲቪ ወደና በመተባበር ወደናንተ እየቀረበ ያለ ልዩ ፕሮግራም ነው። በየሳምንቱ የተለያዩ ሐሳቦችን እያነሳን ማድረሳችንን ቀጥለናል። ከፕሮግራማችን ጋር ስለምትቆዩ እጅግ አድርገን ነው የምናመሰግነው። ሐሳብ አስተያየታችሁን 9282 ላይ ኤችቢን ያስቀደማችሁ ልትልኩልን ትችላላችሁ። ጥያቄም ካላችሁ እንደዚሁ እናስተናግዳለን። ስለምትከታተሉን ምስጋናችን የላቀ ነው። የሂጅራ ቢዝነስ መሰናዶ እንግዲህ ባለፉት ጊዜያት የተለያዩ እንግዶችን ስቱዲዮ ድረስ እየጋበዘ ቆይታ አድርጓል። ባሳለፍነው ሳምንት ኡስታዝ በድርን ስቱዲዮ ድረስ ጋብዘን ከሱ ጋር ቆይታ አድርገን ነበር። ዛሬም ክፍል ሁለት ቆይታችንን ወደ እናንተ የምናደርስ ነው የሚሆነው። አስቀድመን ግን በሀገር አቀፍና በዓለም አቀፍ ደረጃ የተሰሙ የቢዝነስና ኢኮኖሚ መረጃዎችን ባልደረባዬ ፋይዛ መሐመድ አዘጋጅታለች። እሱን ተከታትለን ተመልሰን እንገናኛለን። አብራችሁን ቆዩ። ሂጅራ ባንክ ያገልግሎት ተደራሽነቱን በማስፋት በኦሮሚያ ክልል ባሌ ዞን ሁለት ቅርንጫፎችን ከፍቷል። የመጀመሪያው ቅርንጫፍ ባሊ ከተማ የተከፈተ ሲሆን 91ኛ ቅርንጫፍ የሆነው ኢማሙ ዳሩል ሂጅራ ባሊ ከተማ ደንበኞቹን ለማገልገል ትራውን ጀምሯል። ሌላኛውና 92ኛው ቅርንጫፍ የሆነው በጎባ ከተማ ሀጂ አደም ሳዶ ቅርንጫፍ ሲሆን ለአገልግሎት ክፍት መደረጉን አብስሯል። ሂጅራ ባንክ በመላው ኢትዮጵያ ከ90 በላይ ቅርንጫፎችን በመክፈት ደንበኞቹን እያገለገለ ይገኛል። ባሊና ጎባ ከተሞች የሚገኙ ነዋሪዎች እንዲሁም ደንበኞች ከሂጅራ ባንክ የሚሰጠውን የተሟላ ከወለድ ነጻ ባንክ አገልግሎት ከማራኪ መስተንግዶ ጋር እንዲጠቀሙ በመጋበዝ ማህበረሰቡ የባንክ ተጠቃሚ ብቻ ሳይሆን የባንክ ባለቤት የሚሆንበት እድል በማመቻቸት ዝቅተኛ የአክሲዮን ሽያጭ መጠን 15,000 ብር በማድረግ የባንክ ባለቤት እንድትሆኑም ጥሪ ቀርቧል። የግብጽ እስላማዊ ባንክ ተቀማጭ 10 ቢሊዮን ዶላር ደረሰ። በእስላማዊ መርሆች መሰረት አገልግሎት የሚሰጡ የግብጽ ባንኮች ተቀማጭ ገንዘብ 10 ቢሊዮን ዶላር መድረሱ ተገልጿል። የባንኮች ተቀማጭ ባለፈው ዓመት ከነበረው በ23.5% ጭማሪ አስመዝግቧል ተብሏል። የግብጽ እስላማዊ ባንኮች ተቀማጭ ባለፈው ዓመት ከነበረበት እድገት በማስመዝገብ 10.56 ቢሊዮን ዶላር መድረሱን ይፋ ያደረገው የግብጽ እስላማዊ ፋይናንስ ማህበር ሲሆን የሀገሪቱ እስላማዊ ባንኮች አጠቃላይ ተቀማጭ ባለፈው ዓመት ከነበረበት 8.56 ቢሊዮን ዶላር እድገት ማሳየቱን አስታውሷል። የግብጽ እስላማዊ ፋይናንስ ማህበር ከሀገሪቱ እስላማዊ ባንኮች ተቀማጭ በተጨማሪ በሀገሪቱ ፍቃድ በወሰዱ እስላማዊ ባንኮች ውስጥ የተደረገው የገንዘብ ዝውውር መጠን በተመሳሳይ እድገት ማሳየቱን አስታውቋል። እንደ ማህበሩ ከሆነ በባንኮች መካከል የተደረገው የገንዘብ ዝውውር መጠን 701 ቢሊዮን የግብጽ ፓውንድ ወይም 14.5 ቢሊዮን ዶላር መሆኑንም አመላክቷል። የግብጽ እስላማዊ ባንኮች ያደረጉት የገንዘብ ዝውውር መጠን ያስመዘገበው እድገት 28.8% ነው። የግብጽ ብሔራዊ ባንክ በአሁኑ ወቅት ለ14 ባንኮች በሸሪዓ ላይ የተመሰረተ አገልግሎት እንዲሰጡ ፍቃድ ሰጥቷል። ከባንኮቹ መካከል 3ቱ ሙሉ ለሙሉ ከወለድ ነጻ አገልግሎት የሚሰጡ ሲሆኑ እነዚህ ባንኮች አልበረካ ባንክ ኢጅፕት፣ ፋይሰል ኢስላሚክ ባንክ ኦፍ ኢጅፕት እና አቡዳቢ ኢስላሚክ ባንክ ኢጅፕት ናቸው። ቀሪዎቹ 11 እስላማዊ ባንኮች በቅርንጫፍ አገልግሎት የሚሰጡ ናቸው። ከእስላማዊ ባንኮች ውስጥ ከፍተኛ ድርሻ ይዛል የተባለው ፋይሰል ኢስላሚክ ባንክ ኦፍ ኢጅፕት ሲሆን ከአጠቃላይ የግብጽ እስላማዊ ባንክ ዘርፍ 31% የገበያ ድርሻ ይዛል። በኢትዮጵያም ከወለድ ነጻ የባንክ አገልግሎት የተቀማጭ ገንዘብ መጠን በየአመቱ በአማካይ 24% እያደገ መምጣቱ ይነገራል። በኢትዮጵያ ሙሉ በሙሉ ከወለድ ነጻ የባንክ አገልግሎት እየሰጡ የሚገኙ 4 ባንኮች ሲገኙ ሂጅራ ባንክም በመላው ኢትዮጵያ ቅርንጫፎችን በመክፈት ደንበኞቹን እያገለገለ ይገኛል። ኢንዶኔዥያ በሚኒስቴሯና በባንክ ሲያሪያ ድጋፍ ዓለም አቀፍ የሀላል ማዕከል ለመሆን አቅዳለች። የኢንዶኔዥያ የመንግስት ኢንተርፕራይዞች ሚኒስቴርና ባንክ ሲያሪያ ኢንዶኔዥያን በዓለም አቀፍ የሀላል ኢንዱስትሪ ውስጥ ቁልፍ ተዋናይ ለማድረግ በቁርጠኝነት እየሰሩ ይገኛሉ። በዓለም በሙስሊም ህዝብ ብዛት ሁለተኛዋ ትልቁ ሀገር መሆኗ ኢንዶኔዥያ የሀላል ምርቶችና አገልግሎቶች ዓለም አቀፍ ማዕከል በመሆን ረገድ ስልታዊ ጠቀሜታ ይኖረዋል።
ባንክ ሲያሪያ ኢንዶኔዥያ ወይም ቢኤስአይ በዓለም አቀፍ ደረጃ በዱባይ ቅርንጫፎች በመክፈትና ለሳውዲ አረቢያ ቅድ በማውጣት ኢስላማዊ የፋይናንሻል ስነ ምህዳርን በተለይም የሀጅና የኡምራ አገልግሎቶችን እያሳደገ ይገኛል። ባንኩ ያለው የደንበኛ ብዛት ወደ 20 ሚሊዮን ማደጉም የተነገረ ሲሆን ይህም በዓለም አቀፍ ደረጃ ትልቁ የደንበኛ መሰረት ያለው ባንክ ያደርገዋል። ቢኤስአይ ኢንተርናሽናል ኤክስፖ 2024 የተሰኘ የሀላል የንግድ ስራ ፈጣሪዎችን ከዓለም አቀፍ ገዢዎች ጋር የሚያገናኝ መድረክ አዘጋጅቷል። በቢኤስአይ የተዘጋጀው ይህ ኤክስፖ አነስተኛና መካከለኛ ኢንተርፕራይዞችን በመደገፍ በዓለም አቀፍ ደረጃ እንዲስፋፉ ያደርጋል። ይህ ክስተት የኢንዶኔዥያ ዓለም አቀፍ የሀላል ማዕከል ለመሆን ያላትን ቁርጠኝነት የሚያሳይ ነው ተብሏል። ኢንዶኔዥያ ዓለም አቀፍ የሀላል ማዕከል ለመሆን የምታደርገው ጉዞ ስትራቴጂካዊ መሆኑ የተነገረ ሲሆን ከፍተኛ የሆነ ተነሳሽነትና ጠንካራ የፋይናንስ አፈጻጸም እንዳለውም ተገልጿል። ከቢኤስአይ ድጋፍ ጋር ኢንዶኔዥያ በሀላል ገበያ ላይ ያላትን ዓለም አቀፍ ተጽዕኖ ለማሳደግ የኢኮኖሚ እድገትን በማጎልበትና በዓለም አቀፍ የሀላል ስነ ምህዳር ውስጥ ግንባር ቀደም ተዋናይ በመሆን ቦታዋን ለማስጠበቅ በጥሩ ሁኔታ እየሰራች ትገኛለች። ኢስላሚክ በሆነ መንገድ ሀላል ብድር የሚያቀርቡ የዩናይትድ ኪንግደም ባንኮች እየተስፋፉ መምጣታቸው ተነገረ። በዩናይትድ ኪንግደም ውስጥ የሸሪያ ሕግን የሚያከብር ለቤት አገልግሎት የሚውል የፋይናንስ አሊያም ወለድ አልባ ብድር ፈላጊዎች እየጨመረ መምጣቱ ተነግሯል። ኢስላሚክ ብድር አሊያም የቤት መግዣ ፕላኖች በመባል የሚታወቁት ገዢዎች በሸሪያ ሕግ የተከለከሉትን ወለድ መውሰድ ሳያስፈልጋቸው ቤቶችን እንዲያገኙ ያስችላቸዋል። ከወለድ ይልቅ እነዚህ እቅዶች በገዢውና በባንክ መካከል የሽርክና ወይም የሊዝ ስምምነትን ያካትታሉ። ይህም ክፍያዎች የሚከፈሉት በክራይ መልክ እንዲሆን ያደርገዋል። ይህ መዋቅር ኢስላማዊ መርሆችን የጠበቀ ብቻ ሳይሆን ስነ ምግባራዊ የፋይናንስ አሰራርን ያበረታታል። ሙስሊምም ሆኑ ሙስሊም ያልሆኑ ገዢዎች የበለጠ ግልጽና ፍትሐዊ የባንክ አማራጮችን የሚመርጡ በመሆናቸው በሁሉም ማህበረሰብ ዘንድ ተመራጭ ያደርገዋል። በዩናይትድ ኪንግደም ውስጥ ያሉ ኢስላማዊ ብድሮች በተለያዩ የፋይናንሲንግ አማራጮች ይሰጣሉ። የመጀመሪያው ሙሻረካ ሲሆን በዩናይትድ ኪንግደም በጣም የተስፋፋው የኢስላሚክ ፋይናንስ ስርዓት ነው። ይህ ስርዓት ቤት መግዛት የፈለገው ግለሰብና ባንኩ ንብረቱን በጋራ የሚገዙበት የጋራ ባለቤትነት ስምምነትን ያካትታል። በጊዜ ሂደት የቤት ክራይ በመክፈል የባንኩን ድርሻ ቀስ በቀስ በመግዛት በመጨረሻ ሙሉ ባለቤትነቱ በግለሰቡ የሚያዝ ሲሆን ከሙሻረካ በተጨማሪም ኢጃራና ሙራባሃ ይገኙበታል። ኢስላማዊ ብድርን መምረጥ የሃይማኖታዊ መርሆችን ማክበር ብቻ አይደለም የሚሉት የዩናይትድ ኪንግደም ዜጎች እነዚህ የቤት ብድሮች ቀደም ብለው ለመክፈል ባይችሉ እንኳን ምንም ቅጣት አይኖራቸውም፣ እንዲሁም የበለጠ የተረጋጋ የኢንቨስትመንት መገለጫዎችን ያቀርባሉ። በዚህም በሁሉም ማህበረሰብ ተመራጭ እንዲሆን እንዳደረገው ተገልጿል። በኢኮኖሚ ውድቀት ወቅት ኢስላማዊ ባንኮች ደህንነታቸው የተጠበቀ መሆኑ ለስነ ምግባራዊና አስተዋይ የፋይናንስ አስተዳደር ዋጋ ያለው ሰፊ ደንበኛ ይስባል። ኢስላሚክ የቤት ብድሮች በዩናይትድ ኪንግደም ውስጥ ለባህላዊ የቤት ፋይናንስ አዋጭና ስነ ምግባር ያለው አማራጭ እንደሚሰጥ ይነገራል። ገበያው እያደገና እየተሻሻለ የመጣ ሲሆን የኢስላማዊ መሰረትን በተከተለ መልኩ የተለያዩ ጥቅማጥቅሞችና አማራጮችን ለደንበኞች እያቀረቡ ይገኛሉ። በዩናይትድ ኪንግደም ውስጥ መሰረታዊ ነገሮችን በመረዳትና የገበያ እድገቶችን በመከታተል የገንዘብ ፍላጎትን ብቻ ሳይሆን ከስነ ምግባራዊና ሃይማኖታዊ እሴቶቻቸው ጋር የሚጣጣም ዜጎቿ ኢስላማዊ ብድር የሚያገኙበት መንገድ በስፋት እየተመቻቸ ይገኛል። የሀላል ግብአት ገበያ በቀጣይ 8 ዓመታት 30 ቢሊዮን ዶላር ገደማ እንደሚደርስ ጥናት አመላክቷል። ዓለም አቀፉ የሀላል ግብአት ገበያ በቀጣይ 8 ዓመታት 30 ቢሊዮን ዶላር ገደማ እንደሚደርስ ጥናቶች ያመለክታሉ። አዲሱ ጥናት እንደ አውሮፓውያኑ አቆጣጠር በ2032 ዓለም አቀፉ የሀላል ግብአት ገበያ 89.02 ቢሊዮን ዶላር እንደሚደርስ ግምቱን አስቀምጧል። የሀላል ግብአት ገበያ ግምቱን ጥናት ይፋ ያደረገው ቫልዩ ማርኬት ሪሰርች የተሰኘ የጥናትና ምርምር ድርጅት ሲሆን ማርኬት ሪሰርች ጥናት ያካተተው የሀላል ግብአት ገበያ ከ2024 እስከ 2032 ሊኖረው የሚችለውን የገበያ ድርሻ ያተተ ነው።
ጥናቱ ወቅታዊው ዓለም አቀፍ የሐላል ግብአት ድርሻው 60.11 ቢሊዮን መሆኑን በመጠቆም በቀጣይ ዓመታት ሊመዘገብ ይችላል ያለውን እድገት በአሃዝ አስቀምጧል። የሐላል ግብአት ገበያ በቀጣይ 8 ዓመታት የ4.46 በመቶ ዓመታዊ እድገት ያስመዘግባል ተብሏል። የሐላል ግብአት ገበያ በመግም መድኃኒት ማዋቢያዎችን የሚያካትት ሲሆን የቅርብ ጊዜ ጥናቶች እንደሚያሳዩት በዓለም አቀፍ ደረጃ በየጊዜው እየጨመረ የሚገኘው የሙስሊሞች ቁጥር እንዲሁም በሐላል ኢንዱስትሪ ዙሪያ ያለው ግንዛቤ በተመሳሳይ እድገት በማስመዝገቡና ለምርቶች የሚሰጠው የሐላል ሰርተፊኬት ጥያቄ መበርከቱ የሐላል ግብአት ገበያውን ጎን ለጎን የፍላጎቱን መጠን ከፍ እንዲል አድርጎታል። የሐላል ግብአቶች በመግም መድኃኒትና ማዋቢያ በእስልምና አስተምህሮና ህግጋት መሰረት የተዘጋጁትን የሚያቀ ነው። የግብአቶቹ ምዘና የሐላል መስፈርትን ለማለፍ በእስልምና አስተምህሮ መሰረት ከክልከላ ነጻ የሆኑ እንዲሆኑ ይጠበቅባቸዋል። በሐላል ኢንዱስትሪ ውስጥ የሐላል ምዘና ሰርተፊኬት የሚሰጡ ድርጅቶች በምግብና መዋቢያዎች ውስጥ በእስልምና ክልከላ የተጣለባቸው እንደ አልኮልና የአሳማ ስጋ እንዲሁም ሌሎች የተከለከሉ ነገሮች በንጥረ ነገር ደረጃ አለመግባቱን አጣርተው ማረጋገጫ የመስጠት ኃላፊነት ይወስዳሉ። በዓለም አቀፍ ደረጃ በፍጥነት እያደገ መሆኑ የሚነገርለት ዓለም አቀፉ የሐላል ገበያ 2.3 ትሪሊዮን ዶላር ገንዘብ የሚያንቀሳቅስ ነው። ገበያው እንደ አውሮፓውያኑ አቆጣጠር በ2025 2.5 ትሪሊዮን ዶላር ይደርሳል ተብሎ እንደሚገመት በዘርፉ የተካሄዱ ጥናቶች ያመለክታሉ። ተመልሰናል ክብራትና ክብራን ተመልካቾቻችን፣ ሂጅራ ቢዝነስን እየተከታተላችሁ ነው። ቆይታችን በዋነኝነት የሂጅራ ባንክ ጉዞ ላይ ትኩረት ያደርጋል። ኡስታዝ በድር ሁሴን የሂጅራ ባንክ መስራችና ቦርድ አባል ነው። እንግዲህ በዚህም አሁን አክቲቭሊ በቦርድ አባልነት እየሰራ ነው የሚገኘው። ያው እንግዲህ ተመልካች መቼም አይታዘበኝ አንተ እያልኩ ማውራው ከቅርበት መሆኑ ይታወቅልኝ። በጣም ብዙ መስዋዕትነቶች ተከፍለዋል ሂጅራ ባንክን እውን ለማድረግ በጣም ብዙ ጉዞዎች ተጉዘዋል። እዚህ ጉዞ ውስጥ ግን የሚነሱ የሚታወሱ ሀሳቦች ይኖራሉ። አሁን ላይስ ሂጅራ ባንክ ምን ላይ ነው ያለው? ምን አስገኘልን? ምን ይዞልን መጣ የሚለውን እናነሳለን። እንደዚሁ ደግሞ ነገ ምንድን ነው የሂጅራ ባንክ ጉዞ ወደ ብሩህ ተስፋ መሪ ቃል ነገው ምን ይመስላል የሚለውን እናነሳለን። የአክሲዮን ሽያጭ ላይ ነው የሚገኘው፣ ለምንድን ነው አክሲዮን እየሸጠ ያለው የሚለውንም እንደዚሁ እናነሳለን ማለት ነው። ኡስታዝ በድጋሚ እንኳን ደህና መጣ። እንኳን ደህና ቆያችሁ። መርሐባ። እንጀምርና ወደ ኋላ መለስ ብለን እናንሳው። ሳምንትን በተወሰነ መልኩ ለማንሳት ሞክረናል። የሂጅራ ባንክ አመሰራረት ጉዞ ባለፈው ሳምንት እንዳነሳ ነው ከሆነ ከኤክስፕሎር ሞር ጋር ተያይዞ የነበሩ ሀሳቦችን ቢዝነሱን የማጥናት ሂደት እንደዛ ተነስቷል። እንደዚሁ የክቡር ጠቅላይ ሚኒስትሩ አናውንስ ያደረጉት ደግሞ ኢስላሚክ ባንኮችን የመፍቀድ ሂደት ጅማሮ ላይ ነበር ሀሳብን ያቆም ነው። ብስሚላህ ራህማን ራሂም። ሂጅራ እንግዲህ በ አንድ 8 የምንሆን ወንድሞች ነው ሀሳቡን የግድ ያስፈልገናል ባንክ ያስፈልገናል የሚለው ነገር ላይ መግባባት ላይ ከተደረሰ በኋላ ከባዱን የባንክ አመሰራረት መንገድ ነው የተከተልን ብዬ አስባለሁ። ያም በጣም ጥቂት ባለሀብቶችን ብቻ በማናገር እነርሱ ራሳቸው ባንኩን እንዲመሰርቱ የማድረግ ሂደት ቀላል የሂደት ነው ብዬ አስባለሁ። በዛ መልኩ የተቋቋሙ ባንኮች ስላሉ ማለት ነው። ኢስላሚክም ባይሆኑ በዛ መልኩ የተቋቋሙ ባንኮች አሉ። በመቶዎች የሚቆጠሩ ሰዎችን ብቻ በመያዝ ማለት ነው። እኛ ጋር ዳይቨርሲቲ የሚል ጽኑ እምነት ነበረን። ሁሉንም አካባቢ ያለ ኢትዮጵያ ሙስሊም አድሬስ ማድረግ መቻል አለብን። በሼር ሆልደርነትም በመስራችነትም ገና ይሄ ፕሮሞተርስ የሚባለው ባንኩን በማስተዋወቅና ባንኩን በመጀመሪያ በመመስረት ላይ ያሉ ሰዎች ሁሉንም የኢትዮጵያ ሙስሊሞች ያካተቱ ለማድረግ ጥረት አድርገናል። ሚንባብ ከአማና አንጻር በወቅቱ ቤኒሻንጉል አላገኘንም ነበር ሰው ጆይን የሚያደርገን ማለት ነው። ከሁሉም አካተናል። የምናካትታቸው ሰዎች የአካባቢው ላይ ተጽዕኖ
ሊፈጥሩ የሚችሉ ተአማኒነት ያላቸው ሰዎች ሆነው ሌላውን ያ ሙስሊሙን ይሄን ጉዳይ በደንብ ማስረዳት ይጠይቅ ነበር። ብዙ ሴሽንስ አካሂደናል ኢትዮጵያም ውስጥ ከኢትዮጵያም ውጭ። ቦረና ነገሬ በአብዛኛው እንደሚንበር አብረን ጓዝ ነበር ትጓዝ ነበር። ቦረና ገጠር ዛፍ ስር ሁሉ ማብራሪያዎች ተደርገዋል። ኢስላሚክ ፋይናንስ ምንድነው? ማለት ግንዛቤው መጀመሪያ ሰው ካልተቀየረ አብሮህ ሊጓዝ አይችልምና ያን የሐሳብ ለውጥ ያስተሳሰብ ለውጥ ለማምጣት በጣም ብዙ ተሰርቷል። እኔ ኢንዳይሬክት ፋይዳዎቹን ከፍተኛ ናቸው ብዬ አስባለሁ። ለአጠቃላይ ለኢስላሚክ ፋይናንስ እድገት ኢትዮጵያ ውስጥ ግንዛቤ ማስጨበጥ ላይ ትልቅ ስራ ተሰርቷል። ያ ሰው ኤግዛም ማይ ኤግዛም ሼር ግን ግንዛቤ እንዲኖረው የማድረግ ስራ በከፍተኛ ደረጃ ተሰርቷል። ከ8 አባላት ወደ 38 አባላት ነው ያደግነው። ብዙ ሰዎችን ለማካተት በተደረገ ማለት ነው። ምናልባት ይሄን ያክል ቁጥር ያለው ፕሮሞተር ሌሎች ባንኮች ላይ አልነበረም። በጣም ሰፊ ፕሮሞተር ቁጥር ይዘን ነው የሰራነው። ይሄም ማለት ሁሉም ቦታ ውስጥ የሂጅራ ባለቤቶች እንዲኖሩ ከመሰብ ነው። እዚህ ላይ አልহামዱሊላህ እኔ ለታሪክም መቀመጥ ስላለበት ማንሳት አለብኝ። ፕሮሞተሮቹን እጅግ በጣም አመስገን ወዳለሁ። እንቅልፋጣው የሰሩ ሐቂቃ የትዳር ህይወታቸው እንኳን ቤታቸው ምንድነው ሙሉ ህይወትህን ስትሰጥ ለአንድ ጉዳይ ብዙ ምትጎዳው ነገር ይኖራልና እዛ ድረስ የደረሱ ወንድሞች ነበሩ። በእውነት በጣም በጣም ብዙ የለፉ የደከሙ አላህ ብቻ ስራቸውን ይቀበላቸው በዛ ደረጃ ለፍተዋል። ሁሉም ፕሮሞተሮች በየሄዱበት ሁሉ ሐቂቃ በየሄዱበት ሁሉ ስራዬ ብለው ይሄንን ባንክ በእግሩ እንዲቆም አድርገዋል። 38ቱ እጅግ ትልቅ ትሪመንደስ የሆነ የማይተካ ሚና ነበራቸው። አንድ ታሪካዊ ነገር ማንሳት የምፈልገው ጥሩ ፖዚቲቭ ነገር ስለሆነ ነው። ፕሮሞተሮቹ ኃላፊነታቸውን ወስደው ባንኩን ካቋቋሙ በኋላ ባንኩን ውጤታማ በሆነ መንገድ አቋቁመው ያተረፉት ገንዘብ ለዋና መስሪያ ቤት ግዢ ወደ 40 ሚሊዮን ብር አስተዋጽኦ አድርጓል። ይህ በጣም ምናልባት በሌሎች ያልተለመደ ሂጅራ ላይ ተግባራዊ የተደረገ ሐሳብ ነው ማለት ነው። በነገራችን ላይ ሄድ ኦፊሱንም የመግዛት ሐሳብ በሌሎች ባንኮች ያልተለመደ የመጀመሪያው ነው። እሱም አንድ ትልቅ አሴት ነው በነገራችን ላይ። የነበረ ቫልዩ አሁን ላይ በጣም ትልቅ ቫልዩ ያለው ህንጻን ኦን የማድረግ እንቅስቃሴ ሰርተዋል። በትክክል ምናልባት አሁን 500 600 ሚሊዮን ብር ዋጋ ያለው ህንጻ ነው። ያን 130 ሚሊዮን ብር ዲቫሉሽንንም የገንዘብ ግሽበትንም መቋቋም የቻለበት አንዱ መንገድ ነው ማለት ነው። ከዚህ ሁሉ አንጻር እኔ ፕሮሞተሮቻችንን ከልብ ነው ማከብራቸው። በጣም ጥሩ ጊዜ ነው ያሳለፍነው። ህልማችን እውን መሆን የቻለው በእነኚህ 38 ሰዎች ጥረትም ነው። ሌላውን አሳምነህ ወደ አንተ ለማምጣት መጀመሪያ አምነህ ጊዜህንም ቁዋህን ሌላም ነገርህን በሙሉ መሰዋት ይጠይቃል። የግል ስራህን መሰዋት ይጠይቃል። ምንም ነገር ሳያገኙ ታሪክ ለመስራት በኢትዮጵያ ሙስሊሞች ታሪክ ውስጥ አንድ አሻራ ለማስቀመጥ የተንቀሳቀሱ ትልቅ ማከብራቸው ወንድሞቼ እህቶቼ ናቸው። ደርሷቸዋል። እጅግ አመሰግናለሁ። በዚህ አጋጣሚ አመሰግናለሁ። ሼርሆልደሮችም ሀሳቡ ደርሷቸዋል። ሼርሆልደሮቹም አልሐምዱሊላህ እኛን አምነውን ገና ምንም ባልተቋቋመ ድርጅት ላይ ሀሳባችንን ብቻ አምነው ያቋቁሙታል ይሰሩታል። ገዝተውን ያንን ሀሳብ እውን ይሆናል ብለው ተማምነውብን ገንዘባቸውን ስላወጡ እነርሱንም እጅግ በጣም ነው የማመሰግነው። አሁን ስኬታችን ምንድን ነው ካልከኝ የመጀመሪያው ስኬት ህልም የነበረውን ነገር አልሐምዱሊላህ እውን ሆኗል። አንዳንድ ሰው ይጠይቀኛል አሁን ሂጅራ ባንክ እንደ ሌሎቹ ባንኮች በቃ አሁን ገንዘብ ምናምን ለዚህ ያላልካል
በቃ አሁን ሌሎችም ይሰሩትም ሁሉ ይሰራል። ምን አለ መሰለህ፣ እኛ አንድ ባንክ ሊሰራ የሚችለው በጣም ትንሹ ነገር እኮ ነው። አንድ ተረት አለ፣ ምን ይባላል መሰለህ? ጫጩት ይባላል እና ዶሮ አለች፣ ጫጩቶቹ አሉ። እና ጭልፊት መጣና ከጫጩቶቹ ጋር ዶሮዋ አብራ ሮጠች፣ አብራ በረገገች። ምነው እናታችን፣ እኛስ ጫጩት ነን፣ አንቺ አሁን ጭልፊት ምን ያደርገኛል ብለሽ ነው እንዲህ የምትሮጭው አሏት። አይ እንደናንተ ልጅ እያለሁ አስደንግጣኝ አለች አሉ። ያ ድንጋጤ እና እንደ ማህበረሰብ ገና አለቀ እንችላለን የሚል ነገር ገና የለንም። ዛሬም የሚያሮጠን በቃ እኛ ሙስሊም ባንክ ኖሮት የራሱ ሲስተም ዘርግቶ በቴክኖሎጂውም በቃ የተሻለ የሚባል ነገር ይዞ መስራት የሚችል አይመስለኝም። መስራት እንደሚችል አላመንም። ለዛ ነው ዛሬ ግን ሂጅራ በጣም ከባድ ጥያቄ ነው እኮ ማለት ምንም መረጃ የለም። እኔም ማሳየው አርቲጂኤስ ከአንድ ባንክ ወደ ሌላ ባንክ የላክነውን ስንት ቢሊዮን ብር እንደሆነ እና የተቀበልነው ስንት ቢሊዮን ብር እንደሆነ ይህንን ዳታ እናሳያለን። እንኳን ከሰው ወደ ሰው እንትናችን ሞባይላችን እንዲህ አድርገን ኦፍኮርስ የኛ የፕሮሞሽንም እጥረት እንዳለ ሆኖ እሱ ድክመትም እንዳለ ሆኖ መቀበል ያለብን ግን ማህበረሰባችንም ኮንፊደንስ ያስፈልገዋል። እችላለሁ፣ ከማንም አላንስም፣ እንደውም የተሻለ ስራ ሰራለሁ የሚል እምነት ያስፈልገናል። በጣም ጥሩ። የአይቲ ቴክኖሎጂያችን ላይ አቡ ሐኒፋ ቴሌብርን የመራ ፕሮጀክቱን መርቶ እውን ያደረገ ሰው ነው። ሐሰን መሐመድ ነው የሚመራው አይቲ ክፍላችን። የሂጅራ ባንክ የቴክኖሎጂ በቃ አይቲውን የሚመራው እሱ ነው። በባንኩ ውስጥም ደግሞ ምክትል ቫይስ ፕሬዚዳንት ነው፣ ምክትል ፕሬዚዳንት ነው። በቴሌብር ከተገረምን ማለት ነው። ቴሌብርን የምናደንቅ ከሆነ የኛ የሆነውን የሂጅራን ሲስተም የማናደንቅበት ምክንያት የለንም። እዛ ጋር ሲሆን የሚደነቅ፣ እዚህ ጋር ሲሆን ደግሞ እንደው ትንሽ ነን ብለን ማሰብ የለብንም። ኦምኒ ፕላስ በጣም ታማኝ ቀልጣፋ የሆነ አገልግሎት የሚሰጥ ነው። በጣም ደስ ይላል። ክቡራትና ክቡራን ተመልካቾቻችን፣ እኔ እንዲህ አይነት ጥያቄ ግን የሚጠይቅ ሰው መኖሩ ራሱ በጣም አስገርሞኛል። ሀቂቃ ማለት ሌሎች ጥያቄዎችን ለመመለስ ሌሎች ተግባሮችን ዓለም አቀፍ የሆኑትን እኛ እንዲያውም ሀገር ውስጥ ያሉትን አይደለም። ሀገር ውስጥ ያለውማ በጣም ቀላል ነው እንዲህ አይነት ሲስተሞችን መስራትና ወይም ደግሞ እንዲህ አይነት እንቅስቃሴዎችን ማድረግ ከሂሳብ ወደ ሂሳብ ገንዘብ ማዘዋወር በጣም ኦልድ የሆነ የስራ ሂደት ነው። ዓለም አቀፍ የሆኑ እንቅስቃሴዎች፣ ሌሎች ሀገሮች ያሉ ተሞክሮዎች፣ አዳዲስ የሆኑ የሴክተሩ መገለጫዎች እንዲመጡ ነው እንጂ እያሳሰበን ያለው እዚህ ያለውን ጀምራቸዋለሁ የሚል ጥያቄ በጣም ከባድ ነው። ለማንኛውም ቆይታችን ይቀጥላል። ሂጅራ ባንክ ምን አሳካ እስካሁን ከተመሰረተ ጀምሮ ወይም ደግሞ ምን ለውጦችን አመጣ፣ ለዘርፉ ምን አበረከተ የሚለውን እያየን ነው ያለ ነው። አብራችሁ እንድትቆዩ በድጋሚ እንጋብዛለን። ኡስታዝ በድር ነው እንግዳችን። ሂጅራ ቢዝነስ ተመልሶ ይመጣል። ፍጥነት፣ ምቾትና ቅለት የዘመናዊ አኗኗር መገለጫ ባህሪያት ናቸው። የዓለም አቀፍ ኢስላሚክ ፋይናንስ ሽልማት ጊፋ አዋርድስ በዲጂታል ባንኪንግ ዘርፍ የ2023 ምርጥ ተሸላሚ የሆነው ሂጅራ ባንክ ሁሉንም የባንክ አገልግሎት የእጆን መዳፍ ያክል ሰርክ በቅርበት የሚያገኙበትን ሁኔታ አመቻችሎት። ኦምኒ ፕላስ የሞባይል ባንኪንግ አገልግሎት በስድስት ቋንቋ የሚሠራ ከሂጅራ ወደ ሂጅራ እንዲሁም ከሂጅራ ወደ ሁሉም ባንክ ገንዘብ ለማስተላለፍ ከሂጅራ ወደ ቴሌብር ገንዘቦን ለማስተላለፍ ወደ ማይክሮፋይናንስ ተቋማት ገንዘብ ለማስተላለፍ የክፍያ ማረጋገጫ መረጃ ለሌሎች ለማጋራት ቀሪ ሂሳቦን ለማወቅና የሂሳቦን ሪፖርት ለማግኘት ኦምኒ ፕላስ እውነተኛ መፍትሄ ሆኖ መጥቷል። በአንድ የሚስጥር ቁልፍ ሁሉንም የሂጅራ ባንክ ዩኤስኤስዲ የሞባይል ባንኪንግና የኢንተርኔት ባንኪንግ አገልግሎቶች የሚያገኙበትን ኦምኒ ፕላስ ከአፕ ስቶር ወይንም ከፕሌይ ስቶር መተግበሪያውን በማውረድ አሁኑኑ ይጠቀሙ። ኦምኒ ፕላስ ሂጅራ ባንክ፣ ጉዞ ወደ ብሩህ ተስፋ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ከእረፍት በፊት እንግዲህ
ሂጅራ ባንክ ገንዘብ ያለዋውጣሉ ይ ካንዱ ሰው ራንድ ሰው ትልካላችሁ ይ ብሎ ጥያቄ ያቀረበልን ሰው ሰምተን ነበር። የሂጅራ ባንክ ስኬት የሂጅራ ባንክ እንቅስቃሴ መገለጫዎች እንግዲህ ባንክ ስለ ባንክ ስለሆነ ያወራን ያለነው ዘርፎቹ ብዙ ናቸው ያስባለሁ። በባንኩ የውስጥ ሲስተም እንኳን ብንገባ ያሉት የሰራተኛ ብዛት የቅርንጫፍ ብዛት እነሱን እንት ለሃንድል ለማድረግ የሚሄድበት መንገድ ካስተመሮቹ ሸሮልደሮቹ ብዙ ናቸው ያሉት እና የሂጅራ ባንክ የስኬት መገለጫዎች ምንድናቸው ብሎ ወይም ደግሞ ሂጅራ ባንክን ስኬታማ ነው ስንል ምንድነው ምን ተክሰው ሐሳብ خير ان شاء الله بسم الله ሂጅራ እንግዲህ ከተቋቋመ 2 አመታት ያክል ስራ ከጀመረ ማለት ነው። ወነታል በዚህ ጊዜ ውስጥ የመጀመሪያው የራሱን ዋና መስሪያ ቤት ህንጻ ገስቶ ኦን አድርጎ የራሱ በሆነ ህንጻ ላይ የጀመረ ተቋም ነው። በአሁኑ ሰዓት ብራንቾቹ ቅርንጫፎቹን ከ82 በላይ አድርሷል። አሁንም መንገድ ላይ ያሉ ቅርንጫፎች ይኖሩናል። ከ750 በላይ ሰራተኞችን ቀጥሮ እየሰራ ያለ ግዙፍ ቋሚ ሆነ ማለት ነው። ቋሚ ሰራተኞች ቀጥሮ እየሰራ ያለ ግዙፍ ተቋም ነው። ደንበኞቹ ወደ 500 ሺህ እየተጠጉ ነው ያሉት። አካውንት ከፍተው እየተገለገሉ ያሉ ደንበኞች ማለት ነው። አክቹአሊ ከኢትዮጵያ ሙስሊሞች ቁጥር አንጻር ብዙ እንትን የሚል አይደለም። ለባንኩም ለኢትዮጵያ ሙስሊምም አስደሳች ቁጥር አይደለም። ከዚህ በላይ መኬድ ይኖርበታል። ግን ከባንኮች ታሪክ አንጻር ደግሞ ስናየው ጥሩ የሚባል ቁጥር ነው። አልሐምዱሊላህ ፋይናንሲንግ ጀምሮ በርካቶችን የሥራ እድላቸውን የበለጠ እንዲያሰፉ ተቋማቶቻቸውን እንዲያጠናክሩ እገዛ ያደረገ የሚገኝ ከዛም ደግሞ ወጪውን መሸፈን የሚችልበትና ትርፋማ የሚሆንበትን ጉዞ የጀመረ ተቋም ነው። ምናልባት ቅርብ ጊዜ ሰማሁት ከ3 ቢሊዮን ብር በላይ ፋይናንስ ያደረገ መሆኑን ሰምቻለሁ። ና ይህ ማለት በነገራችን ላይ ጠቅላላ ሂጅራ ባንክ ከሰበሰበው ወደ 5.8 ቢሊዮን አንጻር በጣም ጥሩ ከግማሽ በላይ የሆነውን ሰጥቷል ነው። ና ይህ አንዱ ሴክተሩ ላይ ያለ ክፍተት ስለሆነ ማለት ነው። ሙስሊሙ ገንዘብ ይሰበሰባል ግን ዲስፐርስ አይደረግም ወይም ወደ ሙስሊሙ ወደ ራሱ ደግሞ አገልግሎት ላይ አይውልም። ይህም ትልቅ እገዛ ያደረገ ያለ ተቋም ነው። ትልቁ ስኬት ለኔ እስላማዊ የሆነ ሐላል የሆነ ሙሉ ለሙሉ ምንም አይነት ንክኪ የሌለበት ሐላል የሆነ ከመስረታው ጀምሮ ሲመሰረት ጀምሮ ከሰዎች ሐላል ገንዘብ ተመስርቶ ሙሉ አሰራሩ ሐላል የሆነ ምንም አይነት ንክኪ የሌለበት ፉል ፍሌጅድ የሆነ ባንክ ሂደት ውስጥ አሻራውን ያሳረፈ ያለ ከሌሎች አጋር ከሆኑ ሌሎች ባንኮች ፉል ፍሌጅ ባንኮች ጋር ማለት ነው። ዘምዘም አለ አልሐምዱሊላህ፣ ራሚስ አለ፣ ሸበል አለ። ከነኚህ ይሄም ላይ ደግሞ እየለፉ ካሉ ወንድሞች ጋር በኢትዮጵያ ሙስሊሞች ታሪክ ውስጥ አሻራውን እየጣለ ያለ ባንክ ነው። ምስረታ ከባድ ነው። ቆሞ መሄድ ሌላ ቻሌንጅ ነው። መሮጥ ሌላ ጉዳይ ነው። ሁሉም የትውልድ ቅብብሎች ናቸው። እዚህ ድረስ ማምጣት የቻለው ያመጣ ነው። አሁንም ደግሞ ሌላ ኤፈርት ይጠይቃል። ነገ ለልጆቻችን የተሻለች ኢትዮጵያን የተሻለ ስራ የሚሰሩበትን ኢንቫይሮንመንት ፈጥረን ማለፍ ነው። ምንድነው ህልሜ ብትለኝ ይሄ ነው ህልሜ። በኔ ትውልድ ያለን የቤት ስራ ሰርቶ መሄድ ነው። ውጤት በአላህ እጅ ነው። ውጤታማ እንደምንሆን አላህም ያሳየን ነው። ነገ ልጆቼ ያባታቸውን የቤት ስራ እንዳይሰሩ ማድረግ ነው። የራሳቸውን የቤት ስራ ብቻ እንዲሰሩ። ምናልባት ከዚህ ጋር ተያይዞ ብታነሳው ደስ የሚለኝ አንዳንድ ጊዜ ለምሳሌ አሁን እንደው ሚንበር ከተመሰረተ ኦልሞስት ተመሳሳይ ነው ከሂጅራ ባንክ ጋር
ሶስተኛ አመቱን ቅርብ ጊዜ ነው ይሞላው እና አንዳንድ ጊዜ እንደ ጣቢያ አንዳንዶች ሶስተኛ አመታችን ነው ስንል በጣም ይገርማቸዋል እንዴ በጣም እኮ ብዙ ነው የሰራችሁት የሚል ሐሳብ ያነሳል ላንዳንዶች ደግሞ ከተለያዩ ሜንስትሪሞች ከተለያዩ 20 አመት 30 አመት ከሞላቸው ጣቢያዎች ጋር ያወዳድሩና ምን ይሄንን ለምን አልሰራችሁም እንደዚህ ለምን አረማላችሁ እንትናናታዩ ምናምን ይላል አይ እኛ እኮ ገና 3 አመታችን ነው 1-0 ስንጨምር ተወዳድሩና ይሻልም ወይ እንላለንና እንደ ሂጅራ ባንክ ደግሞ ከተመሰረተ አጭር ጊዜ ነው እንደሰማነው 3 አመት እንኳን በአግባቡ አልሞላውም በስራ ላይ ማለት ነው አንዳንድ አገልግሎቶችን ወይም የእድገት መጠኖችን ሲያወዳድሩ አሁን እንግዲህ አባቶችን የልጆችን ስታነሳልኝ ነውና 50 አመት 100 አመት የሞላቸውን ባንኮች ጋር የማወዳደር ቴንደንስ ያለ ይሄን እንዴት ነው ልንረዳው የሚገባው ወይም ማህበረሰቡ እንዴት ሊረዳው ይገባል ብለ ታስባለ አክቹአሊ በጣም በተደጋጋሚ የሚታይ ስተት ነው ጥሩ ነገር ነው ያነሳው የዛሬ 30 አመት የተቋቋመ ባንክ የዛሬ 27 አመት የት ነበር ብለህ ማወዳደር ሊኖርብህ ይችላል በርግጥ ሌት ካመር አድቫንቴጅ የሚባለው ከኋላ መምጣት የሚሰጠን አድቫንቴጅም አለ ምሳሌ በአይቲ ዘርፍ ቀድሞ ከተመሰረተ ባንክ የተሻለ ይዘን መግባት አስችሎናል ይሄ አንድ አድቫንቴጅ ነው ኮር ባንኪንግ ሲስተማችን የመጀመሪያው ነው ኢትዮጵያ ውስጥ ሲገባ ኢስላሚክ ሰርቲፋይድ የሆነ ሐላል ሰርቲፋይድ የሆነ ሲስተም ይዘን ለመግባት ከኋላ መምጣት ተቀመናል ምናልባት ቀደም ብንል ያለውን የሐራሙን ይሄን ሪባን ካልኩሌት የሚያደርገውን ሪባውን 0 ያደረክ የምትሰራበት ሲስተም ነው የሚሆነው ይሄ ዘካ ካልኩሌት የሚያደርግ ሙዳረባውን ሙሻረካውን ሙራባሃውን በደንብ አድርጎ የሚሰራ አይማል ኮር ባንኪንግ የሚባለውን መተግበር አንችልም ነበር ግን ከብራንች ከፈታ ጋር ተያይዞ የሰው ኃይል ጉዳይ የሰው ኃይል በአግባቡ ያለ ማግኘት ጉዳይ በዘርፉ ማለት ነው በጣም የሚገርማ አቡ ሐኒፋ ካምፓስ ተማሪ ያለው ያው እዛ ዳዕዋ ምንም ስንንቀሳቀስ 6 ኪሎ አይኤፍቢ ቢዝነስ ኤንድ ኢኮኖሚክስ ዲፓርትመንት ያሉ ወንድሞች ባንክ ተቀጥሮ መስራት ይቻላል እንዴ ብለው ይጠይቁኝ ነበር አስተውሳለሁ ዛከላ خير شيء ምስክር አግኝቻለሁ ግቡና ስሩ ነገ እስላማዊ ባንክ ስናቋቁም ማን ነው የሚሰራልን ዛሬ ገብታችሁ ካልሰራችሁ እላችሁ ነበር والله العظيم ሐቂቃውን ስንከፍት አንዱ ቻሌንጃች የባለሙያ ጉዳይ ነው ዘርፉ ላይ ያገለገለ የሰራ ነገሩን የሚያቀ ስኪል ይጠይቃል በጣም ኤክስፐርቲዝ ይጠይቃል ባንክ ቀላል ጉዳይ አይደለም ማለት አንድ ሰው አካውንቲንግ ስለተመረቀ ብቻ ባንከር ቆንጆ ባንከር ይሆናል ማለት አይደለም ማለፍ አለበት ስቴጆች አሉት ምናልባት ወደ ቪፒ ሌቭል ላይ ያሉትን አመራሮችን ብታያቸው 20 አመት 25 አመት 30 አመት በባንክ ኢንዱስትሪ ላይ የቆዩ ስለሆኑ ነው እነርሱን ያግኝተን አሁን ባንኩን ሊመሩ የቻሉት አስበው ይሄንን ማድረግ ባትችል እንዴት ነው ወደዚህ የምትመጣው ኦኬ እነዚህ ወንድሞች ደግሞ ያን ሲያልፉ በከፍተኛ መሸማቀቅ ነው ያለፉት ባንክ ሰራተኛ እየተባሉ ነው ያለፉት ግን በዛ ማለፋቸው ዛሬ ለሙስሊሙ እንዲደርሱ አድርጓቸዋል ሁሉ ቻሌንጅ አለ መገፋት ከሲስተሙ መራቃችን ያመጣቸው በጣም በርካታ ጉዳቶች አሉ እንደማብረሰው የተጎዳናቸው ማለት ነው የዛሬ 50 አመት የዛሬ 80 አመት ከተከፈተ በሽዎች የሚቆጠር ብራንች ካለው ባንክ ጋር የዛሬ 2 አመት የጀመረን ሂጅራ ባንክ አወዳድረ እንዲናቹ ማለት ትክክል አይደለም በያምናለሁ ወይም ፍታው ነገር ግን ፍታው አይደለም ነገር ግን እኔ መፍትሄ የሚመስለኝ ባንኮቹ በፍጥነት የህብረተሰቡን ብራንች ፍላጎት ለማሟላት መንቀሳቀስ ይኖርባቸዋል ቻሌንጆች አሉ በርግጥ እሱንም እየተቋቋሙ የመስፋት አቅማቸውን ማሰደግ አለባቸው
ባለ ሀብቱን ተጠቃሚውም መኪናውን አስነስቶ የ5 ደቂቃ መንገድ ድራይቭ አርጎ መሄድ መቻል መፍቀድ አለበት። መሃል መንገድ ላይ መገናኘት ያስፈልጋል እንደ ማህበረሰብ። ቢያንስ ከምን ተጠቀማቸው የባንክ አገልግሎቶች ውስጥ ሂጅራ እንደ ትንሹ ሂጅራ ባንክ እንዲኖር ማድረግ ነው ወይም ደግሞ ዘምዘም ራሚስ መርጠን ብቻ እስላሚክ ባንኮችን መጠቀም መቻል ትንሹ ሪስፖንሲቢሊቲ ነው። አቅራቢያችን ሂጅራ ባንክ ቅርንጫፍ ይኖራል። ትንሹ ምን ከፍለው መስዋዕትነት ራቅ ብሎ ብል ሊሆን ይችላል። ገናናና የዛሬ 10 አመት የዛሬ 30 አመት እንዳልከው እኮ በሩ ላይ እንገኝ በሩ ላይ እንድንገኝለት ዛሬ ትንሽ ይቀርብ ወደ ባንኮቹ ባንኮቹም ጉዟቸውን ይቀጥሉ። በዛ መልኩ እንደ ማህበረሰብ ኃላፊነት ወስደን መስራት ይኖርብናል። ይሄንን ማመን ያስፈልጋል። መግባባት ያስፈልጋል ነው መግባባት ያስፈልጋል። ባንኮቹም ሰርቪሳቸውን ለማዘመን አልሐምዱሊላህ አሁን ባለው ፍጥነት እየጨመሩ ከሄዱ አቅምም እየጎለበተ ነው የሚመጣው። የሚፈልገውን ሰርቪስ በደንብ ዴሊቨር ይደረጋል። ብራንች ጋር መሄድ ማስፈልግባቸውን አገልግሎቶች ደግሞ በቴክኖሎጂ ታግዞ መድረስ ይቻላል። ለምሳሌ አንድ ሰው ገንዘቡን ሌላ ቦታ ለማሸጋገር ለማስተላለፍ ብራንች መሄድ አይጠበቅበትም። አይድሮ አሁን ብራንች ካልሄድክ ማትችላቸው ነገሮች ነበሩ አይደል? አሁን ባለህበት ሆነ መጠቀም ትችልባቸው አሉ። ሌላውን ደንበኛህን ግን እዚህኛውን ነጋዴ ሌላኛውን ከስተመሩን አክሰስ ለማድረግ የግድ ብራንች ደግሞ በየቦታው ያስፈልጋል። ያንን ለማሟላት ደግሞ ባንኮቹ ጥረት ማድረግ ይኖርባቸዋል። እኛም ወደ ባንኮቹ መጠጋት ያስፈልጋል። ያን ስናደርግ እንደ ማህበረሰብ የራስህን ቤት የራስህ የሆነን ነገ ለትውልድ ልታስተላልፈው የምትችለውን የራስህን ተቋም ማጠናከር ቅድሚያ የሚሰጠው ጉዳይ ነው። ምናልባት አንዳንድ ተጠቃሚዎች ወይም ደግሞ አገልግሎቱን የሚጠቀሙ ሰዎች ይሄ እኔ ለምን መስዋዕትነት ከፍላለሁ? እኔ ለምን ይሄንን አደርጋለሁ? ባንኩ ይሄንን አያደርግም እንዴ? ባንኩ ይሄንን አይሰራም እንዴ? የሚል ሐሳብና ስሜት ሊኖር ይችላል። እውነት ነው። ለዛሬ ልክ ነው፣ ነገ ግን ልክ አይደለም። ነገ ያስከፍላል። ዛሬ በትንሹ ልንከፍለው ያልፈቀድነው መስዋዕትነት ነገ በብዙ እንከፍለዋለን። ዛሬ እነዚህን ባንኮች ትንሽ ነገር መስዋዕትነት ከፍለን ትንሽ ምቾት ቀንሰን እነዚህን ባንኮች ብናጠናክር ነገ እጥፍ ድርብ ጥቅም እናገኝበታለን። ዛሬ እቺን ምቾት ልክ እንደ ዱንያና እንደ አኺራ ነው የሚመስለኝ እኔ። ዱንያ ላይ ትንሽ ምቾት ማጣት አለ፣ በአኺራ ላይ ትልቅ ነገር ለማግኘት በሁሉም ሴክተር ነው። በቃ ጀስት በዱንያም እኮ ሀያት የተወሰነ ስትለፋ በኋላ ፔይባክ አለው፣ ትከፈላለህ በኋላ። እንደ ማህበረሰብ ስናስብ ሌላ ቦታ ላይ የማገኘው አገልግሎት ትንሽ ርቆኝ ሊሆን ይችላል ብራንቹ። ያንንም ሶልቭ ማድረግ የሚቻልባቸው ብዙ መንገዶች ስላሉ ባንኮቹ ያን የሚፈቱበት በደንብ መቀራረብ ከተቻለ የሚፈታበት መንገድ ብዙ አለ። ያንን አይነት ተነሳሽነቱ ካለ ፍላጎቱ ካለ እነዚህን ባንኮች ማጠናከር አለብኝ፣ ሂጅራ መሻገር አለበት፣ ሂጅራ ትልቅ ደረጃ መድረስ አለበት፣ በአላህ ፈቃድ ከኢስት አፍሪካ ትልቁ ባንክ ይሆናል ኢንሻአላህ ሂጅራ። ምንም ጥርጥር የለኝም በአላህ ፈቃድ። ከሂጅራ በፊት ከመሰደድ በፊት አስተዋጽኦ ማድረግ ላይ ነው እየተጠየቅን ያለ ነው። ፈትሑ መዲናው ምኑ መምጣቱ አይቀርም እኮ። በማንኛውም ጥረት መጨረሻ ላይ ፈትሕ አለው እኮ። አይነዛጸው ከመከፈት በኋላ እንመጣና ከመከፈት በፊት አሁን ሙስሊሙ ማህበረሰብ እገዛ የሚፈልግበት ጠንካራ ተቋም እንዲኖረው የሁሉም ርብርብ የሚፈልግበት ተቋም ላይ እኔ አም ኖት ቶኪንግ አባውት ሂጅራ። ስለ ሂጅራ ብቻ አይደለም ማወራው፣ እንደ ተቋም እስላማዊ ፋይናንስ እስላማዊ የፋይናንስ ስርዓት እዚች ሀገር ላይ ማበብ አለበት። በሐራምና በሐላል መካከል ያለ ልዩነቱ ግልጽ ስለሆነ ለአንድ ሙስሊም ማለት ግብግብ ስለሆነ በቃ እዛ ላይ የሐላል ተሰላፊ ሆነ ሐላሉ እንዲያብብ ማድረግ የበረካ ጥያቄ ነው ብዬ አስባለሁ። ሙእሚኖች ስለሆነ በረካ ምን እናገኝበት ነው
ሐላል ነገር በመስራታችን ራሳችንን እናሳድግበት ነው። ያኛውም ደግሞ በነገራችን ላይ እኔ ሐላል የሆነ የኢኮኖሚ ስርዓት ሙስሊም ላልሆነው ማህበረሰብ እጅግ በጣም ጠቃሚ ነው ብዬ ስለማምን ስለሚያስፈልግ ነው መدرس ስላለብን ነው። ዝልም ስለሆነ ያኛው ዝልም ስለሆነ ሪባ ዝልም ስለሆነ ይሄን በግልጽ እናምንበት ነው። አላህም ቁርአን ላይ የነገረን ነገር ነው። አላህ በጣም የሚጠላው ወንጀል ነው ሪባ። ያንን አማራጭ ሲስተም መጥቶ ለዛ ሲስተም ግብአት ሆነ አንተም ተጠቅመህ ሲስተሙም እንዲያድግ እንደ ሴክተር እንዲያድግ ማድረግ ሃይማኖታዊም ግዴታ ነው በያስባለሁ። ታሪካዊም ግዴታ አለብን። ነገ ለልጆቻችን የምናወርሰው ትልቅ አሻራ ነው። እነት ነው በጣም ውስብስብ በሆነ ኢኮኖሚ ስርዓት በጣም እንግዲህ ዘመኑም ያመጣቸው አዲስ የሆኑ የቢዝነስ ሂደቶች እንደመኖራቸው ከዚያ ውጭ ደግሞ በሀገር አቀፍ ደረጃም ተፎካካሪ መሆን እንደሚያስፈልገን በኢኮኖሚ ስርዓት ውስጥ ደግሞ መሪተዋናይ መሆን ለብዙ እድሎችና በሮች ቁልፍ እንደመሆኑ መጠን እንግዲህ ተሳትፏችንን ማጠናከር ግድ ይሆናል ብዬ አስባለሁ። እንዴት እናጠናከር ወይም እንዴት እንሳተፍ ለምን እንሳተፍ የሚሉ ጥያቄዎች ደግሞ ቀጣይነት ይነሳሉ። ሂጅራ ባንክ ምን ስለሆነ ነው አክሲዮን መንገዛው? ነገ ምን ስለሚያመጣ ነው? ምን ስለሚፈጥርልኝ ነው አክሲዮኑን እንደገዛ የሚፈልገው የሚለውን እንግዲህ ያኔ በቦረና ሜዳ ላይ ጫካ ውስጥ ከዛፍ ጥላ ስር ሰዎች ሰብስባችሁ ተብራሩ የነበረውን ተስፋ ትነግረናለህ ከረፍት መልስ። ክብራትና ክብራን ተመልካቾቻችን ቆይታችን ይቀጥላል። ተመልሰን እንገናኛለን። አብራችሁን ቆዩ። ፍጥነት ምቾትና ቅለት የዘመናዊ አኗኗር መገለጫ ባህሪያት ናቸው። የዓለም አቀፍ ኢስላሚክ ፋይናንስ ሽልማት ጊፋ አዋርድ በዲጂታል ባንኪንግ ዘርፍ የ2023 ምርጥ ተሸላሚ የሆነው ሂጅራ ባንክ ሁሉንም የባንክ አገልግሎት የጆን መዳፊያ ክል ሰርክ በቅርበት የሚያገኙበትን ሁኔታ አመቻችልዎት። ኦምኒ ፕላስ የሞባይል ባንኪንግ አገልግሎት በስድስት ቋንቋም ይሰራ። ከሂጅራ ወደ ሂጅራ እንዲሁም ከሂጅራ ወደ ሁሉም ባንክ ገንዘብ ለማስተላለፍ፣ ከሂጅራ ወደ ቴሌብር ገንዘቦን ለማስተላለፍ፣ ወደ ማይክሮ ፋይናንስ ተቋማት ገንዘብ ለማስተላለፍ፣ የክፍያ ማረጋገጫ መረጃ ለሌሎች ለማጋራት፣ ቀሪ ሂሳቦን ለማወቅና የሂሳቦን ሪፖርት ለማግኘት ኦምኒ ፕላስ እውነተኛ መፍትሄ ሆኖ መጥቷል። በአንድ የሚስጥር ቁልፍ ሁሉንም የሂጅራ ባንክ ዩኤስኤስዲ የሞባይል ባንኪንግና የኢንተርኔት ባንኪንግ አገልግሎቶች የሚያገኙበትን ኦምኒ ፕላስ ከአፕስቶር ወይንም ከፕሌይ ስቶር መተግበሪያውን በማውረድ አሁኑኑ ይጠቀሙ። ኦምኒ ፕላስ ሂጅራ ባንክ ጉዞ ወደ ብሩህ ተስፋ። ተመልሰናል። ክብራትና ክብራን ተመካዮቻችን ሂጅራ ቢዝነስ መሰናዷችን ነው እየተከታተላችሁ ያላችሁት። ኡስታዝ በድርጋ ቆይታችንን እንደቀጠለ ነው። የሂጅራ ባንክ መስራችና ቦርድ አባል በመሆን ያገለገለ ነው ኡስታዝ በድር። እንግዲህ በተለያዩ የዳዋና የትምህርት ፕሮግራሞች እናቀዋለን። ከዛ ውጭ ደግሞ ኢንጂነር ነው በሴክተሩ። ስለዚህ በጣም ጥሩ እንግዳ ነው ዛሬ ያያዝነውና ከረፍት በፊት ያነሳሳን ነበር። የሂጅራ ባንክ ስኬቶች መገለጫዎችን አንስተናል። ተቋም ሆኗል፣ ሲስተም ዘርግቷል፣ ዲጂታል ባንኪንግ ስርዓቱን ተቀላቅሏል፣ ዓለም አቀፍ ግንኙነቶችን መስርቷል። የተለያዩ መገለጫዎችን ቁጥራዊ የሆኑ ከ82 በላይ ቅርንጫፎችን ደርሷል። ከ750 በላይ ቋሚ ሰራተኞች አሉት። እስከ 500 ሺህ ደንበኞች ደርሷል። ከ3 ቢሊዮን በላይ ፋይናንስ አድርጓል። ይሄ ሁሉ እንቅስቃሴ እያደረገ ያለ ትልቅ ተቋም ነው የሚል ሐሳብ አንስተልኛል። ነገር ግን አሁንም ሂጅራ ባንክ አክሲዮን እየሸጠ ነው። ለምንድን ነው አክሲዮን አይበቃውም የሚል ጥያቄ ልክ እንደዛ ሰው ይሆኛል ላንሳ። ኢንሻአላህ ገዘብ ታስተላልፋላችሁ እንዳለ ረከላ ፍልክ። እንግዲህ ይህንኛውን ቢስሚላህ ይህን ሼር መሸጥ ያስፈለገበት ምክንያት ብሔራዊ ባንክ ያወጣው መመሪያ አለ። ባንኮች ዝቅተኛ የካፒታል መጠናቸው 5 ቢሊዮን ብር መድረስ አለበት። ከዛ በላይ ቢሆን ይበረታታል፣ ግን 5 ቢሊዮን ሚኒመም መድረስ ያለበት ነገር ነው። እሱ ላይ በሁለት አመት ውስጥ እዛ ካፒታል ላይ ለመድረስ የተሰጠውን የጊዜ ገደብ ተጠቅሞ ሼር ሽጦ እዛ ደረጃ ለመድረስ ነው ሼር መሸጥ ያስፈልገው። ሼር መሸጡ ይሄኛውም ህግ ባይወጣ መልካም ነገር ነው። ምክንያቱም ባንኮች የተሻለ አቅም እንዲኖራቸው
ተናከሩበታል የበለጠ ብራንቻቸውን ያሰፋሉ አቅማቸውን የበለጠ ያጎለብታሉ ማለት ነውና አስፈላጊ ነገር ነው ምን ወዳደረው ከትልልቆቹ ባንኮች ጋር ስለሆነ ጥንቻችንን ፈርጠም አድርጎ አገልግሎታችንን የበለጠ ማስፋት ስለሚያስፈልግ ነው ያ ነገር የሚሆነው ኢንሻአላህ ጥሩ ይሄደ ነው ያለው ሐሳብ በነበረበት ጊዜ ስለዚህ ከብሔራዊ ባንክ የተሰጠ መመሪያ በፊት 500 ሚሊዮን ነበር የመስረቻ ካፒታል 75 ሚሊዮን ነበር መጀመሪያ 75 ነበር ያለ ዘምዘም እንዳይቀጥል ለማድረግ ሁለት ህጎች ወይም መመሪያዎች በአንድ ጊዜ ወጡ ይገርም ነው 75 ሚሊዮን በወቅቱ ዘምዘም ካልተሳሳት ወደ 130 ሚሊዮን ነበር ሼር ሸጠው ሶ አሟላ ማለት ነው መከፈት ይኖርበታል ስለዚህ 500 ሚሊዮን ተደረገ ይገርም ነው እንደገና በመስኮት ብቻ ነው መስተናገድ ያለባችሁ ሁለቱ በአንድ ጊዜ የተነገሩ ነገሮች ናቸው ስለዚህ 75 የነበረው 500 ደረሰና 500 የነበረው 5 ቢሊዮን ደርሷል። ሂጅራ የሸጠው አሁን ደግሞ 5 ቢሊዮን እንዲሆን አስገዳጅ ህግ ወጥቷል። ስለዚህ ይሄንን ህግ ማሟላት ስላለበት ነው እንጂ የባንክ እንቅስቃሴውን የባንክ አካሄዱና ስርዓቱን በመደበኛ ሁኔታ እየቀጠለ ነው። አሁን አክሲዮን የሚሸጠው እየከሰረ ስለሆነ አይደለም ለማለት ነው። የባንክ እንቅስቃሴ መነገራችን ላይ በካፒታል አይደለም ባንክ የሚንቀሳቀሰው ሰዎች በሚያስቀምጡት ገንዘብ ነው። ያ ገንዘብ ነው ስራ የሚሰራው የሚንቀሳቀሰው እንጂ ነው አሁን አክሲዮን የሚገዛው ኢጅራ ባንክ ለታዊ እሱ ኢንቨስትመንት ነው ለታዊ ወጪዎቹንና ምናምን ለመሸፈን ወይም ፋይናንስ ለማድረግ የሚውል አይደለም ቤዚካሊ ካፒታል ነው ስራውን ለመስራት ለማጠናከር ለማጠናከር ብራንቾች ለማስፋት የሚውል ሀብት ነው ሀብት ሲኖርህ ደግሞ ስለዚህ እኔ ስለዛ ባለቤት ነው የምሆነው እንጂ እንደ ከስተመር አይደለም ራሴን ማሰብ ያለብኝ እንደ ደንበኛ አይደለም ከዚህ እንቅስቃሴ ውስጥ የራሴን ሀብት ለመግዛት ነው የምመጣው እንጂ ወይም ደግሞ ምናልባትም እድል ሊሆን ይችላል 500 ሚሊዮን 5 ቢሊዮን ስለተደረገ ነው ዛሬ አክሲዮን እየገዛን ያለ ነው እንጂ ባይደረግ እንኳን ገዛም ነበር አክሲዮን መጀመሪያ የገዙትም ሰዎች ባንኩ የበለጠ ጠንካራ በመሆኑ ተጠቃሚዎች ናቸው አዲስ የሚገቡትም ደግሞ ይህንን እድል በማግኘታቸው ተጠቃሚዎች ናቸው ካፒታል ሲያድግ ባንኩም አብሮ የሚያድግባቸው ብዙ ጉዳዮች ስላሉ የበለጠ ተወዳዳሪ ስለሚሆን ለዛ ያስፈልገናል እኔ ህጉ ባይወጣም ኖሮ ካፒታል ማሳደግ የሚል ሐሳብ ይኖራል በዚህ መጠን ላይም ይችላል ግን ያስፈልግ ነበር ያ እንዳስፈልግነቱ እየጨመርክበት ምጤ ነው በተክላላ ጉባኤ የተወሰነ ካፒታሉ ያደገ የሚሄድበት ሁኔታ መፈጠሩ አይቀርም ነበር በያስባለሁ ከዛ አንፃር እጅግ አስፈልጊ ነው እንደ ተቋም እንደ አንድ ታሪካዊ የሆነ ኢትዮጵያ ሙስሊሞች መሻገር ያለበት ተቋም ሁሉም ሰው መረባረብ አለበት በያስባለሁ ያን በማድረግ የከሰርን ስለሆነ አይደለም እኛ ላይ ያ ሁሉም ነገር ስለሚጎላ መጀመሪያ አመትም ያሳየናት ኪሳራ በኮቴሽን ውስጥ ወጪው ማስገባ መዘገቡ እነሱ ነገሮች ሁሉ የፈጠሩት ነገር አለ አልহামዱሊላህ በቀጣዩ አመት ላይ አትራፊ መሆን ይችላል ኢንሻአላህ በዚህኛው አመት በአላህ ፈቃድ በትርፍ እንደምንዘጋ ተስፋ አደርጋለሁ በዛ መልኩ ያደገ የሚሄድ ተቋም ነው ሼር በመሸጣችን ተቋማችንን እናጠነክራለን የበለጠ ህዝባችንን ባለቤት እናደርጋለን በጣም ጥሩ ምናልባት እንደው እዚህ ጋር አያይዘህ ብታነሳልኝ ደስ የሚለኝ ያው እኛ ሀገር ብቻ አይደለም ኢስላሚክ ባንኪንግ እንደ ስርዓት እንደ አገልግሎት ፈንክሽን እያደረገ ያለው ከሀገር ውጭ በርካታ ሀገራት እንግዲህ የመጓዝ ልምድም አለ በያስባለሁ በሄድክባቸው የተመለከትካቸው ተቋማት ይኖራሉ ኢስላሚክ ፋይናንስ ላይ እየሰሩ ያሉ ከሱ ጋር አያይዘህ ብታነሳልኝ እንደው ተራማጅነትን አንዳንድ ጊዜ በቃ እኛ ሀገር ብቻ ያለ አገልግሎት አርጎ የሚያስበው ሰው ስላለ ማለት ነው ኢንተርናሽናል ዓለም አቀፍ የሆነ እንቅስቃሴ
Islamic Finance 3 trillion dollar የሚንቀሳቀስበት መሆኑን የሚዘነጋ ብዙ ሰው ስለሚኖር ማለት ነው። ምናልባትም የዓለም ኢኮኖሚ ችግር መፍትሄ ያገኛል ተብሎ ተስፋ የሚደረግበትም ሴክተር ነው። ለምን 2008 ላይ የነበረው የኢኮኖሚ ቀውስ አሜሪካ ውስጥ የነበረው ብዙ ሀገራትን አፌክት አድርጓል። ግን ያንን መቋቋም የቻሉት እስላማዊ ባንኮች ብቻ ናቸው። 23% ፕሮፊት አስመዝግበዋል ያኔ። ሌሎቹ ኪሳራ ላይ በነበሩበት ወቅት ያን መቋቋም የቻሉት እነዚህ ባንኮች ናቸው። አማራጭ የኢኮኖሚ ሲስተም ሆኖ መጣዋል። ምናልባት ሪባው ኮላፕስ ቢያደርግ ሪላይ ሊደረግበት የሚችል ሲስተም ብቻኛ ሲስተም እሱ ነው። ሌላ አማራጭ አልቀረም። ሁለቱ ናቸው ያሉት። ያኛው ደግሞ ዙልም ነው። እኔ ቀጥላል ብዬም አላምንም። መቼ አለ አላሁ አለም። 100 አመት 200 አመት አላቀውም። ግን ሁሌም ዓለም ፍትህን ትፈልጋለች። የሆነ ዙልም ሲበዛ መጨረሻ ላይ ኮላፕስ ያደርጋል። ይሄ ሱነት አላህ ነው። መጨረሻ አድል ፍትህ ፌርነስ አሸናፊ ይሆናል። አሁን ደካማ ሆኖ ቢታይም ማለት ነው። ስቲል ግን ዓለማችን ላይ እንዳልከው በጣም ከፍተኛ ትሪሊየን ዶላር የያዘ ነው። የኢንዶኔዥያ በነገራችን ላይ ሁለት ሽልማቶች አግኝቷል። ሂጅራ ባንክ ዓለም አቀፍ ሽልማቶች አንዱ ኢንዶኔዥያ ላይ የተካሄደው ቤስት ኢስላሚክ ሪቴል ባንኪንግ አዋርድ አግኝቷል። ዳካር ላይ ደግሞ ቤስት ኢስላሚክ ዲጂታል ባንኪንግ በዲጂታሉም አዋርድ አግኝተናልና የኢንዶኔዥያው ላይ ወንድም አቶ ጅብሪል ጋር የመሄድ ድል አጋጥሞ የነበረና እዛ ያሉትን ነገሮች አንዳንድ ተቋማትንም ተዘዋውረን ተመልክተናል። ኢንዶኔዥያ እንደ ሀገር ሐላል ኢኮኖሚ ዘርፍ ማደግ አለበት፣ ያንንም ከቻለ መተካት አለበት፣ በሂደት ያደገ መሄድ አለበት በሚል የሚገርም ኤክስፒሪየንስ ያየሁት እዛ ነው። ቢሮውንም ሄደን ጎብኝተናል። ይህንን የሚሰራውን ተቋም ማለት ነው። ይህ ተቋም ብሔራዊ ኮሚቴ ተቋቁሞለታል። ብሔራዊ ኮሚቴው የሀገሪቱ የኢንዶኔዥያ ፕሬዚደንት ሰብሳቢው ናቸው። የኮሚቴው የፋይናንስ ሚኒስቴሯ ጸሐፊ ናቸው። አባላቶቹ ኢንዱስትሪ ሚኒስቴሩ፣ ኢንቨስትመንት ሚኒስቴሩ፣ የመጅሊሱ ዋና የዑለማዎቹ ፕሬዚደንት አባል ናቸው። ማንኛውም ከኢኮኖሚው ጋር ግንኙነት ያለው የሀገሪቱ ተቋም በሙሉ የዛ ብሔራዊ ኮሚቴ አባል ነው። በሀገር አቀፍ ደረጃ ተይዞ ማለት ነው። እንቅስቃሴውን ለማጠናከር ማለት ነው። በየስድስት ወር አንድ ጊዜ ይሰበሰባል ኮሚቴው። በስድስት ወር ውስጥ ጥናቶች ይቀርባሉ። በጣም በትልልቅ ኤክስፐርቶች ተቋሙ ያስጠናና ኮሚቴው ጋር ያቀርባል። ኮሚቴው ያጸድቃል። የቤት ስራውን እዛው ተከፋፍሎ ይወጣል። በዚህ መልኩ ኢኮሲስተሙን የኢኮኖሚ ሲስተሙን አመች ለማድረግ የደብል ታክሴሽን ጉዳይ ሊኖር ይችላል። ታክስ ወይም የግብር መደራረብ ችግር አሁን እኛ ሀገርም ላይ ይስተካከል የሚል ሐሳብ እየተነሳበት ያለ ሙሉ ፕሮዳክቶቹን አፕላይ ስታደርግ አንድ ቦታ ላይ ግብር አለ፣ ሌላ ቦታም ላይ ደብል ግብር የሚመጣበት። አንዳንድ ሀገራት ይህንን ግብር አንዱን ይጥሉታል፣ በአንዱ ብቻ ያስተናግዳሉ፣ ወይም በተለየ የግብር አሰባሰብ ስርዓት የሚከተሉ ይኖራሉ። እንዲህ አይነት ጥናቶች እየቀረቡ ውሳኔ እየተሰጠባቸው አመች ሁኔታ እየተፈጠረ የሚሄድበት ስራ የሚሰራበት ነው። ያናሽናል ኮሚቴ ያየኋቸው መረጃዎች እንደሚያሳዩት ከሆነ በሂጅራ ቢዝነስ መሰናዷችን ማቅረበናቸዋል። ኢስላሚክ ባንኮች በማሌዥያ እርግታቸው እንደጨመረ ፊች ላይ መረጃዎችን አይቻለሁ። እንደዚሁ ደግሞ የኢስላሚክ ባንኪንግ ህግጋቶች ሬጉሌሽኖችን ለማሻሻል ወይም ሪቫይዝ ለማድረግ ፕሮፖዝ መደረጉንም እንደዚሁ በመንግስት ደረጃ ማለት ነው። እነዚህን መረጃዎች አይቻለሁ። ማሌዥያ ላይ ማለት ነው። ኢንዶኔዥያ ላይ ፋይናንሲንጉ ከ10-12% ማደጉን እንደዚሁ አይቻለሁ። ማርኬት ሼሩ ከ6% ወደ 10% ማሳደግ ችለዋል።
ማርኬት ሼሩ ማለት ሀገሪቱ ላይ ከመንቀሳቀሰው ያ የኢኮኖሚ እንቅስቃሴ ውስጥ ሐላል የሆነው 6% ነበር ወደ 10% ማሳደግ ይችላል የተለያዩ አመች ሁኔታዎችን በመፍጠር ማለት ነው። ሶ እንደ ሀገር ትኩረት ተሰጥቶ ቢሰራበት በጣም የገረመኝ ነገር ሐላል ኢንዱስትሪ ዞን አላችሁ 3 ኢንዱስትሪ ዞን አላችሁ። ሐላል ኢንዱስትሪ ዞን ምን ማለት መሰለ? ፋብሪካ አለ። ፋብሪካው መጀመሪያ ሲቋቋም በሐላል ፋይናንስ ነው የሚቋቋመው። የሚያመርተው ሐላል ነገር ብቻ ነው። እዛ ዞን ውስጥ የገባ ፋብሪካ የሚያመርተው ምርት ሐላል ሰርቲፊኬሽን ያስፈልጋል። አ? ሽያጩም ሲስተሙ ሙሉ ኢኮሲስተሙ ሐላል ሆነ ማለት ነው። ኢንዱስትሪ ዞን ለብቻው እስከ ማቋቋም ድረስ ሄደዋል። በጣም ብዙ ሀገራትም ላይ ዱባይም ላይ ብንሄድ እንደዚሁ ሐላል የሆኑ ፕሮዳክቶችን ብቻ የሚያመርቱ ተቋማትን በመረጃችን ሼር አድርገናል ከዚህ በፊት በአግሮ ኢንዱስትሪ በተለያዩ ዘርፎች ላይ ማለት ነው። ሐላል ተብለው ብቻቸውን ያሉ ተቋማት አሉ። በጣም ብዙ ሀገራት ልንዞር እንችላለን። ጀርመን ውስጥ በስጋ ኢንዱስትሪ ላይ በጣም ሐላል ይሰራሉ። ለንደን ላይ አይቻሉ። አሜሪካ ውስጥም እንደዚሁ መረጃዎችን ቃኝቻለሁ። እንደው በጣም ሙስሊሙ ማህበረሰብ ያለበት አካባቢ ላይ ብቻ ትኩረት አድርገው ሳይሆን ሙስሊሙ ማህበረሰብ የሌለበት ማይኖሪቲ የሆነበት አካባቢም ላይ በደንብ የሚሰራበት ሴክተር ነው። ካናዳ ውስጥ የጃፓን የቤት ሞርትጌጅ ፋይናንሲንግ በሐላል ከሰሞኑ ጀምራለች። ካናዳ ውስጥ ተፈቅዶ ማለት ነው። ብዙ ሰዎች ሞርትጌጅ የሚያገኙት በኢንተረስቱ ነበር፣ በወለዱ ነበር። ሙስሊሙ ማህበረሰቡን ኮንሲደር ከማድረግ አንጻር ሸሪያውን በጠበቀ መሰረት ተብሎ የሞርትጌጅ ፋይናንስ አመሰጥቷል ከሰሞኑ። እነዚህ ሁሉ በተጋጋ ማደግ ስለማትችል ቆና አቡ ሐኒፋውን የተወሰነን የህብረተሰብ ክፍል ገፍተ አይሆንም ማደግ አትችልም። እነርሱም አሁን አድጓል የሚባሉትም ከዚህ በላይ ማደግ እንችል ነበር ነው። ከዚህ በላይ ኢኮኖሚው የተሻለ መነቃቃት ያሳይ ነበር። አንደኛ የመብት ጉዳይ ነው። መብት በጣም የሚከበርበት እነርሱ እንደው ለሌላው ዓለም ክፉ ይሆናሉ እንጂ ለነርሱ በጣም ጥሩዎች ናቸው። ለራሳቸው ዜጋ ያ ዜጋ ቤት መኖር እየቻለ የራሱ ቤት ሊኖረው እየቻለ ቤት ሳይኖረው የቀረ ሪባን መሰረት አድርገንበት ነው። ስለዚህ ከሪባን ጻ የሆነ ሲስተም ከመጣ ኢንተርቴን ልናደርገው ይገባል ነው። እውነት ነው። ምናልባት እንደው ኡስታዝ ከዚህ ጋር ያያይዘህ ያነሳናቸው የሀገር ውስጥም የሀገር ውጭም መረጃዎች በጣም ሰፊ ናቸው። የሂጅራ ባንክን አስፈላጊነት አንስተናል። በዘመናት ውስጥ በሚፈጠሩ ለውጦች ውስጥ እንደ ማክሮ ኢኮኖሚ ልንጠቅሰው የምንችለው ትልቅ ተቋም በማክሮ ሌቭል ማለት ነው ሊጠቀስ የሚችል ትልቅ ተቋም የመሆን እንቅስቃሴ ላይ ነው የሚገኘው እና ይህንን ለማራመድ የመጨረሻ ሀሳባችን እናድርገው እና ሰዓታችንም እየተገባደደ ስለሆነ የማህበረሰባችን ሚና ምን መሆን አለበት? በዘርፉ ያሉ ምሁራን፣ መንግስት እዚህ ላይ ምን ማድረግ አለበት ትላለ? እንግዲህ ሴክተሩ አዲስ እንደመሆኑ የሁሉም ስቴክሆልደርስ ወይም ባለድርሻ አካላት በሙሉ አስተዋጽኦ ያስፈልጋል። የተለየ ትኩረት ያስፈልጋል። እንደሌላው እንደነባሩ ስርዓት አንድ ላይ መታየት የለበትም። ለምሳሌ በቅርቡ የክሬዲት ካፕ ወይም ማበደር ጣራ ሲጣል ለሁሉም ነው የተጣለው። ገና ለጀማሪዎቹ እንደ ሂጅራ አይነቶቹንም ባንኮች ንግድ ባንክንም ሁሉንም አንድ አድርገ የማይት ነገሮች እነሱ መስተካከል ያለባቸው ይመስለኛል። ተቋማቱን በተለየ ሁኔታ እንደ ባህሪያቸው የተለየ ስለሆነ ከዛ አንጻር መታየት ያለበት ይመስለኛል። ናሽናል ባንክም ላይ በተለያየ ጊዜም የሚነሳ ሐሳብ ነው። በቦርድም ውስጥ ዛም መስሪያ ቤቱም ውስጥ ይህንን ዘርፍ በተለየ መልኩ የሚያይ አካል ያስፈልጋል። የታክሴሽን ጉዳዮችም እንደ መንግስት መታየት ያለባቸው ነገሮች ይኖራሉ። እንደ ማህበረሰብ እንደ ምሁራን ምን ይተበቃል? አዌርነስ ክሬሽን በጣም ይተበቃል ከምሁራን ከባንኮችም ይሁን ከዛ ውጭም ያሉ የኢኮኖሚ ምሁራን የተለያዩ መድረኮችን በመጠቀም የንቃተ ህሊናን
የማዳበር ስራ በጣም ያስፈልጋል። ዘርፉን መጣናትም አለበት። ዘርፉም እኮ አዳዲስ ጉዳዮች ሊኖሩ ስለሚኖሩ ያይኖራል። በተለይ ዑለማዎች የሪባን መጥፎነት፣ ክፉነት፣ አደጋውን በደንብ ማሳየት ይጠበቅባቸዋል ብዬ አስባለሁ። ማህበረሰቡም ደግሞ ከሪባ ነፃ የሆነ ሙሉ በሙሉ ከሪባ ነፃ የሆነን ስርዓት መደገፍ ኃላፊነት እንዳለበት ሊሰማው ይገባል። 10 ብር፣ 100 ብር፣ 1000 ብር ለምን ሂጅራና ዘምዘም ጋር አያድርም? በቃ ይሄ ነው ድጋፍ ማለት። ዘካ የሚወጣለት ከሆነ ልንልም እንችላለን። ነገ ዘካ ቢያወጣ የሚጠቀመው ሙስሊሙ ነው። ነገ ሶሻል ዌልፌር የተለያየ አይነት ማህበረሰባዊ አገልግሎቶች ቢሰጥ ሀገር ነው የምትጠቀመው። ነገ ዲቪደንድ ሲከፈል ባለቤቶቹ አንተ ነህ ባለቤት። ስለዚህ እንደ ማህበረሰብ የራስህ የሆነ ተቋም ላይ ትልቁ ጉዳይ ለባንኮች ምንድን ነው የሚባለው? ልክ ለሰው ኦክሲጅን እንደሚያስፈልገው ለባንኮች ትልቁ ኦክሲጅናቸው ዲፖዚት ነው። በቃ የሚመጣ ገንዘብ ነው ማህበረሰቡ እነሱ ጋር የሚያስቀምጠው። ባንኮች ደግሞ ካስቀመጠ ማህበረሰብ ሲፈልግ የመስጠት ሸሪዓዊ ግዴታ አለባቸው። ምንም ማጉላላት አይቻልም። እስታስቀመጥክ በፈለክ ጊዜ ደግሞ ማንሳት አለበት። መውሰድ ትችላለህ። በፈለክ ጊዜ እንደምትወስደው እርግጠኛ ስትሆን ደግሞ ነገ ታመጣዋለህ። ይሄ ነው የሂጅራ አቅጣጫም ይሄ ነው። የሚፈልግ ሰው ነገ ዛሬ ተብሎ መጉላላት የለበትም። ወደ ሌላ ባንክም የሚላክ ከሆነ በነገራችን ላይ ወደ ሌላ ባንክ የምንልከው 10.6 ቢሊዮን ብር ደርሷል። ባለፈው የነበረኝ ዳታ ዝውውሩ ማለት ባንክ ዝውውሩ ወደ ሌላ ባንክ ወደኛ የሚመጣው 4.6 ቢሊዮን ነው። መጨረሻ የምንልከው ነው የሚበዛው መያዝ ስለሌለብን። እንዲህ አይነት ነገሮችን ባንኮችን መስራት ይገባቸዋል። ማህበረሰቡም ደግሞ ዲፖዚት በማስቀመጥ መገልገል አለበት። ፋይናንስ በመውሰድም መገልገል አለበት። ሼር በመግዛት ደግሞ ባለቤት መሆን አለበት። እነዚህን ነገሮች ካደረግን ሴክተሩን ከፍ እናደርጋለን። መንግስት ካገዘ፣ ማህበረሰቡ ከተጠቀመ፣ ባንኮቹም ደግሞ ሰርቪሳቸውን የተሻለ እያዘመኑ ከሄዱ ሴክተሩ እንደ ሴክተር ለሀገርም ስለሚያስፈልግ አማራጭ ሆኖ መውጣት ስላለበት ኢንክሉሲቭ መሆን የኢኮኖሚ ኢንክሉሲቭነስ ተካታችነት ጥያቄያችን ስለነበር ያ መመለሱ እንደ ሙስሊም ማህበረሰብም እንደ ሀገርም እጅግ ጠቃሚ ስለሆነ ማለት ነው። በጣም ሽክራን ኡስታዝ፣ እዚህ ድረስ መጥተህ ሐሳብህን አካፍለህናል። ከጊዜህ ላይ ወስደናል። እንግዲህ አላህ ሱብሃነሁ ወተዓላ ያውሰን። በጣም አመሰግናለሁ። ሽክራን። በሰማነው ባደመጥነው የምንጠቀምበት እንዲያደርገን ዱዓችን ነው። በተመልካቾችም ስም እንደዚሁ በባንኩም ስም እናመሰግናለን። እኔም እጅግ በጣም አመሰግናለሁ። ክብራትና ክብራን ተመልካቾቻችን፣ ሂጅራ ቢዝነስን ነው ስትከታተሉ የቆያችሁት። በዚህ አጋጣሚ እንግዲህ ሂጅራ ባንክ የአክሲዮን ሽያጩን አጠናክሮ ቀጥሏል። በሁሉም ቅርንጫፎቹ ተገኝታችሁ ከ15 ሺህ ብር ዝቅተኛ መሸጫ ጀምሮ እስከ 300 ሚሊዮን ብር አክሲዮን እንድትገዙ እየጋበዘ ይገኛል። ባላችሁ አቅም የነገውን ባንክ ባለቤት እንድትሆኑ፣ የትውልዱን ባንክ ባለቤት እንድትሆኑ እየጋበዘ ነው የሚገኘው። በውይይታችንም እንዳነሳ ነው ይህንን ባንክ ማሻገርና ማጠናከር የሁላችንም ኃላፊነት ነው ተብሏል እና ዛሬ ላይ ሀብት ባለቤት እንድትሆኑ ወይም ደግሞ የተቋም ባለቤት እንድትሆኑ ግብዣ እየተደረገ ነው። በሁሉም ቅርንጫፎች አገልግሎቱ ይገኛል። እንደዚሁም በቴሌግራም በቀላሉ አማራጭ ደግሞ ሂጅራ ባንክ አክሲዮን ሽያጩን በቦት በኩል በቴሌግራም ቦት በኩል አቅርቧል። ገብታችሁ እሱንም እንደዚሁ በዛ መልኩ በአጭሩ መግዛት ትችላላችሁ። ሀገር ውጭም ያላችሁ፣ ሀገር ውስጥም ያላችሁ እንድትገዙ እየጋበዘ ይገኛል። ፕሮግራማችንን ስለተከታተላችሁ እጅግ አድርገን ነው የምናመሰግነው። ሂጅራ ባንክ ከሚንበር ቲቪ ጋር በመተባበር በየሳምንቱ በዚህ ሰዓት የሚያቀርብላችሁ ፕሮግራማችን እዚህ ላይ መቋጫውን ያደርጋል። ከኡስታዝ በድር ጋር ያለን ቆይታ ማለት ነው። ሳምንት በአዲስ ርዕስ በሌላ እንግዳ እንጠብቃችኋለን። እስከ ሳምንት መልካም ሳምንት እንዲሆንላችሁ ተመኘን። ሰላሙ አለይኩም ወረህመቱላሂ ወበረካቱሁ።